ታስተውሳላችሁ ብዬ ነው እሷ እንደዚህ አቁም ይሆን ብዬ ያወራ ያለሁት ግን ያስተውሰ ሰው የለም ኡሁርለት ያለ ሰው ካለ አሁን ቆሞ ወይ ይጮሃል ወይ ያጨበጭባል አሁን ነው ሰዓቱ ትምሬ ሆነለት እንዳጋጣሚ ኡሁር ነው ጽሁፉንም ያስኩት እኔ ነበርኩ ፓስተር መንገሻ ጽፎና አባት እዚህ ምልክ ሆነ እናቷ ላይ የነበረው የማህፀን ካንሰር በጣም የሚገርመው ነገር እንደዚህ ያልክ አሁን እጸልያለሁ ውጭና ቼክ አርጊ ተፈውሳለች አልክ ካንሰር ከላዩ ላይ ተናቅሏል አልክ ወጣውኝና ስልክ ደወልኩ አለች ማህፀኗ ካንሰር ነው ወጥቷል ወደ ውጪ አንተ ከተናገርክ በኋላ ወጥቼ ስደውል እናቴ እንደዚህ አለችኝ ማህፀን ወደ ውስጥ ገባ ያመመኝ የነበረው ካንሰር Hola, guys, hola, guys, hola, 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 hey. አሳዳጃችን በባህር ሰጥቦ ምድረ በዳችን ባንተ ለብልቦ ከያለንበት ተሰብስበናል አራኛም ሰው ሆነን ሰውን ማርከናል አሳዳጃችን በባህር ሰጥቦ ምድረ በዳችን ባንተ ለብልቦ ከያለንበት ተሰብስበናል ጽወት ያለው ለታለጌታ ምስጋና ከአእምሯችን በላይ ለሆነው ውለታ ቆጥረን እስከማንደርስ ለበዛው ስጦታ እናከብርሃለን ሰይ የታለ ጭብጨባ ለታለ ጌታ ወላፈ ያጌ Hallelujah. Kuch bolo sir ne. Migar mano. Esai. ሚገርም ነው እኔ በጣም ይገርመኝ እንደዚህ ያልክ እንደጀመርክ ሮብለት እንደዚህ ያልክ የኮንፈረንሱ መጀመሪያ ቀን ይህ ኮንፈረንስ አልክ ከእግዚአብሔር ዘንድ ቀጠሮ ተይዞ ከሆነ አሁን እጸልያለሁ ሰው አሁን ይፈወሳል አለ የሚገርመው ነገር እንደዚህ አለች ወጣ አለች ሲደውል ልጄ ሆይ አለች ወደ ውስጥ ገባ ዛሬ ጧት ደወልኳል አራ ልጄ ሰላም ሆኜ እኔ ስራዬን ጀምሬያለሁ ካንሰር የሚባለው ነገር ምንም ስመት የለም እኔ ገና ልጅ ሆኛለሁ አለች አሁን ነገት ቼክ አርጋል ብዬ ትላንትም ደውያለሁ አሌሉ ቆይ ነው የሚል የተጸልዩ አዋሳ ነው አዋሳ እሷ የት ነበረች ወላይታ ናት እሷ እሷ እኮ ተገኝታ አይደለም በመንፈሳዊ ዓለም ላይ ያለው በሽታ ያለችበት ሁኔታ እሷ እኮ አይንሽን ጨፍነ ብለ እንዲህ ብለ በምልክት አሳይተ እናቷ ሰው አልጋው ሲል በጽሁፍ ጻፍ በእናቷ በማህፀን ላይ ያለው ካንሰር ብለ ጻፍ እናትሽ ምንድነው የሚያመው ማህፀን ካንሰር አሁን ተፈውሷል የሚገርመው ነገር ከዛሽ ማይክሮሰከንድ ጀምሮ ካንሰር ከላዩ ላይ ተነቀለ አረ ሰው ደስ ካለው ለናዝሬቱ ኢየሱስ ክብር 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 ero ero tau yesusi kidana ero ero tau yesusi kidana tau tale yes ashida tale batida tale matida tale emida tale oshida tale pintida tale nagida tale pintida tale emida tale ashida tale aliage shagoda yesus adori aliage shagoda yesus adori da
ሻ ባካ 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 ታውጣሌ አሌ አሽውጣሌ ማቲዳጣሌ ቶኪዳጣሌ ህምቢዳጣሌ ህንቲዳጣሌ ጮት ያለው የለም ለኢየሱስ ሄይ ነዮ ሃሪዲ ሃራይባ ነዮ ሃሪዲ ሃራይባ ነዮ ሚየዲ ሃራይባ በጣም የሚገርመው ነገር ይሄ የተደበቀውም የተሸፈነ ነገር አይደለም። ብዙዎች ላይቭ ላይ ቀጥታ እየተከታተላችሁ ነበር እሁድ ማረዳ አንተ ስትጸልይ። አሁን ደግሞ እግዚአብሔር አምላክ ተራ ነገር አይደለም የማህፀን ካንሰር ይሄ ብቻ ማህፀኗ ወደ ውጪ ወጥቶ ነበር። አንተ ተናገረ ከአፍ ቃሎታ እንደ ከዚህ ሰከንድ እናትሽ ተፈውሳለች ሮብለት ይዘሻት እንደውም ለምስክርነት ነኝ ነው ያልከው። በጣም የሚገርመው ነገር ወጥቼ ስደውል ልጅ ሆያለች ማዘኔ ወደ ውስጥ ገብቷል ካንሰሩ የለም እኔ ልጅ ሆኛለሁ። የምን ካንሰር ነው? አራባካቹ ለናዝሬቱ ኢየሱስ ለስራው ባለቤት ተናግሮ ለሚያደርግ አጠገብ ያለው ነካርገውና ድንቁ ኢየሱስ ባለው እስኪ ድንቅ ያደርጋል ድንቁ ኢየሱስ ባለው ድንቅ ያደርጋል። በተለያየ ዓለም ላይ ሆናችሁ ይሄን ቻናል እየተከታተላችሁ ያላችሁ አንድ የምስራች ልንገራችሁ። ያንቺ ወይም ያንተ መምጣት ያስፈልግን አንተን የሚያውቅ የቅርብ ሰው ካለ አንድ ነገር አድርግ። መምጣት ካልቻልክ ፎቶውን ላክ፣ ካልቻልክ ደውል። እግዚአብሔር አምላክ እርግጠኛ ሆኜ ነግራለሁ ካንሰር ቢሆን ኤችአይቪ ቢሆን ኤችአይቪ በ15 ሰከንድ ሲነቅል አይተናል። ካንሰርን በአንድ ቃል ድራሹን ሲያጠፋ አይተናል። መካኖች ሲወልዱ አይተናል። አረ ጉባኤው ደስ ካለ ለናዝሬቱ ኢየሱስ ለስራ ባለቤት እግር ያለው ሁሉ ብልታና ጁወት ይከባሃ ሰይ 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 እላቱ የተቀጣ ለኢየሱስ ጩኸት ያምጣ ይደርደር በገና ይመታ ከበሮ ሰይ ምስጋና እልልታ ምስጋና እልልታ ለኢየሱሴ ሃሌሉያ ሌላ አለ ያለች ነው። እሺ ሀገው ያረ ኮሮ አፈ ከሰ እሺ ተሻከታ የላ ረቋጫና ያራ ቢታ አፈ ከረባሱ እፊሮ ሞከን ሞከጋ ደ አራዳ ጋ ደ ኮሮ ሞከና ኢቲያጋ ሁብ የፈቶ ጋከኑ ቢታ አፈር ደምባ ጋ ደንቶ በደላ ኢሶይሶ ሄዛ ወይ ዳባይስ ሃሌሉያ። ከዚህ በፊት አለች እኮ አንወደ አፍካደ ካሲ አይብሪ አይፊ ማከነ ካምቡለ ጽይነሳ አራጋፊያገስ ጓንዲያን ጓነ ኢየሱስ አሱምታ የእስራኤል አምላክ ጋር አቢታ ቆልዶገ እቺሹ ኩንታለ ኩንታሊ አፍካደ እስቲ ቂብር አፍካደ አፍካደ እቺሽ ሻይ ነብይ ይሁን ይያለች ነው ማሳችን አለች። በእያብት ሁሌ ፍሬ የለም አለች። እዚ መጣና አፈር ወሰደን ሁሉም ቦታ ላይ አፈሩን ጨመረን። በቆሎ አለች አንድ በቆሎ ይሄም ያክል 3 3 3 3 ከድሮ አብካዶ አለለች ፍሬ ደርሶ ገና ሳይበስል ሁሌ ይበተን ይላል ይራገፋል። ወስጄ ደፋለች ትንሽ የሚባለው አብካዶ ራሱ አንድ አብካዶ 5 ኩንታል 5 ኩንታል። አረ ሰዎች ለስራ ባለቤት ለሚባርክ ለሚፈውስ አፈርና ምድሪቷን ለሚባርክ አንድ ነገር ልንገራችሁ በየትኛውም ዓለም ዙሪያ የዓለም መፍትሄ የሆኑ የተቀቡ ሰዎች ብቻ ናቸው። እኔ ልንገር አፈርን የሚባርከው የተቀባ ሰው ተጠቅሞ እግዚአብሔር ብቻ ነው። ፍሬን የሚሰጠው እግዚአብሔር የተቀባ ሰው ተጠቅሞ ነው። የደረቀ መካን ምትወልድ ከሆነ እኔ አቮካዶ ያመጣን ብዬ አልጠራጠር። እኔ ምል ላከጻቀው ማሰንጭ ምን ይፈውሳል ይፈውሳል። እጃችን ከፈርጉል እጃችን ከዚህ ስትሄዱ እንዲህ ይሆና ስራ ቦታችሁ ይፈወሳል። አሜን። አልጋቹ ይፈወሳል። አሜን። ቢሮቹ ይፈወሳል። አሜን። ጤናቹ ይመለሳል። አሜን። አባቱ ይፈወሳል። አሜን። እናቱ ይፈወሳለች። አሜን። በዚህ አመት ሞት ሀዘን ጭንቀፋ አይሆንም። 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 አይሆንም።